አብዱ እስሟ ምን አባክ ለልታወራ ነው አንተ ወረኛ እያለ እንዴት ወሬ አጣለው እ ወረኛ አንተ እያለ እንዴት ወሬ አጣለው ብለ ነው እግዚአብሔር እንደናንተ አይነቱ ወረኞች ቢያጣ ወሬ ተቀባይ ቢያጠፋልን እኛ ወረኞቹ ለማን እናወራለን ብለ ነው አንተ በሽተኛ አይ ለተሸነፈኛ አይሞቀን አይበርደን እንኳን በሽተኛ ተዘቅዝቀ በሽተኛ ስትል ብትውል ይሄንን የመሰለ አንበሳ በሽተኛ ስትለ እንዲህ ቢመታ በመስታወት ነው የሚያወጣ በሽተኛ አይታጣቅም መልካም ጊዜ ሰላም ነው እንዴናችሁ እንደምናችሁ ከረማችሁ አረባካችሁ አንድ እህቴ ጠፋችብኝ እስኪ ካያችሁ ብደውል በጣራ ውብል ጠፋችብኝ በጣም በጣምም ማከብራት ወዳት አነጉ የምትባል ልጅ አይታችሁ ታቃላችሁ በፔጃችሁ ላይ ያያችሁ ባካችሁ አድራሽ ላኩልኝ አጣዋት በጣምም ወዳት በጣምም ማከብራት ምርጥ ኩሩ አማራ ኢትዮጵያ የሆነች ወልቃይት ልጅ አነግ እየጠፋች ብኝ ባካችሁ ያያችሁ ማስታወቂያ ነው ወረታ 250 ዶላር ከፍላለሁ ሹክ በሉኝ አነጉን በጣም በፌስቡክ ማራሳት ልጅ ሷለች ምክንያቱም የመጀመሪያው ያኔ ወያኔን ጎሮሮ ለጎሮሮ ስንያያዝ እኔና አብታሙ አያሌ የዛሬው ና ያኔ በትናንትና ጊዜ ወያኔው ገልብጦ ገረፉን ሲል ያስለቀሰን እኔና እሷን አረሳ እንዴት እንደገረፉት እንዴት እንዳሰቃዩት እንዴት እንዳስቸገሩት እዛ ለሎስ አንጀለስ ለኔና ለሷ ሃይሚ የምትባል ልጅ በቃ ወያኔ የሚባል አውራዊ ምስል ከአይምሮ እንዳይወጣ ያደረገኝ እግዜርስጠውና ሀብታሙ አያሌ ነው በቃ ከጭንቅላቴ ወያኔ የሚባል በእንቅልፍ ልቤ መጥቶ የሚያባንነኝ ነገር ካለ ወያኔ እላለሁ ለምን ሀብታሙ በነገረኝ ንግግር ማለት ነው ስለ እነሱ በነገረኝ ግፍ ስለ እነሱ በነገረኝ ንግግር እዚህ ጭንቅላቴ ውስጥ ተስሎ ቀርቷል ወያኔ ሲባል መቶ አፍ ያለው ሰው የሚውጥ ቀንዳም አውሬ ሰይጣን ነው የሚመስለኝና ይሄ እግዚአብሔር ስተው አያሌ ነው ሚሞሪውስ ስፎ እሱ ግን ዛሬ ያው ኦሮሙም ማሰለቀጠ ይላል ያ የሰለቀጠውን ጠላት ግን ሊያድነው ማሊያ ገልብጦ እየለፋ ነው ደናናቹ ለማንኛውም የወያኔ ባህላዊ ጨዋታ አጫዋቾች ዛሬ ምድር ላይ እውነተኛ የጨዋታው ቦታ በእሳትም በእሳት በመፈተን የስንቱን ህይወት ቀጥፎ ታሪክ ሆናለች ወያኔ መሬ ላይ ማለት ነው ትናንት ወያኔ ነበረች ብለን ማውራት ታሪክ አድርገናታል እድሜ ለመከላከያ ሰራዊታችን ሞተው አገራችንን አድኖናል እስከ መጨረሻ እንረሳም በሚዲያ ላይ እያደረጓቸው የነበረው ቪዲዮ ሲወጣ ተንበርክኬ ነው ማለክ ሰው ምክንያቱም እኔም ወታደር ውስጥ ያለፍኩ ሰው ስለሆንኩኝ እነሱ የትግራይ ህዝብ ብቻ ወርቅ ይመስላቸዋል ይሄላ ሳያችሁ ይሄ ከፋለው ሰው ነው ይህንን የረሳን ይመስላችኋል ሂሬቻ ላይ ሰባት መቶ ሰው ሲያልቅ ጆነሳይድ አይደለም ምክንያቱም ኦሮሞ ለነሱ ሰው አልነበረም የሚረሳ ኦሮሞ ይረሳሉ ብሎ ያስባሉ እኔ ግን አረሳም እኔ አረሳም ህሬቻን አረሳም የከፋለ ንግር አረሳም ያቺ ደምብዶሎ ጻን ሬሳ ላይ ቁጭ ብላ ያለቀሰቻ እናት አረሳም አርሲ ውስጥ ሁለት ሶስት ልጆች ሬሳ ገለው በር ላይ ያስቀመጡለትን አረሳም። ያኔ ጆኖሳይድ አይደለም ያኔ የሰው ጭፍጨፋ አይደለም ያኔ ሲቢላን አይደለም የተጎዱት ውጊያ ከፍተው ውጊያ መሃል ሰው ያልቃል እቺ እጻን ልጅ በጣም ቆዝሜ አይቻት አልቅሻለሁ ሰው በመሆኗ ወታደርም ትሁን ወታደርም አትሁን በደረሰባት ግፍ ሰው በመሆኗ እፃን ነች የምታውቀው ነገር የለም ጦርነት እሷ አሉላ ሰለሞን እንደሚለው ባህላዊ ጨዋታ ነው የሚመስላት ጥይት ተኩሶ ሰው እንደሚጋል ጥይት ተኩሶ እግር እንደሚቆርጥ አይን እንደሚያጠፍ አታቅም ምክንያቱም የዛ የበሰለ ስሜት ውስጥ ያለች ልጅ አለለችም የሚጨወቱ የሚቀለድ ነው የሚመስላት እሷ በቃ መሣሪያ ስለሰጥጧት ማንም እሷን የሚመታ ያልመሰላትም ነገር ግን በሷ ቁስል አሁንም ፕሮፖጋንዳ ጦርነት ይከፍታሉ ዛሬ ደስ ያለኝ የተባበሩት የጸጥታው ምክር ቤት ከኛ በላይ ከነሱ ፕሮፓጋንዳ በላይ መሬን ላይ ያለውን እውነታ ስለሚያውቁ ቱሪናፋናችሁ አንቀበልም አሏቸው ዛሬ ነጠላ አደግድጎ እያለገሱ ነው ማርች 1 አምስት ኢትዮጵያኖች ተጠርታችኋል እውነትን ለአለም መንገር ከአብይ ጋር አይደለም ጦርነቱ አለም ጦርነት ከጀርባ ከጁንታው ጋር ከፍቶብናል። ዶክተር ቴድሮስ አህዳኑ የዛሬ ስንት አመት አራት አምስት ሲወዳደር ብቻዬን ቆሜን የተቃወምኩት ብቻዬን አትክዱኝም ቪዲዮ ስላለኝ ይሄ አውሬ ነው ስብና የለውም ኢትዮጵያዊ አይደለም ኤችይቪ ኤርስም በዶላር የሚመነዝር በሰው ህይወት የሚቀልድ አውሬ ነው እኔ ባለው በስብሰባ እኛ እድለኞች የዶላር ምንዛሬ የሚያመጣልን ከወርቅና ቡና ቀጥሎ ኤች አይ ኤርስ ገንዘብ ነው ይህን ገንዘብ ለልማድ ልናውልበት ይገባል ብሎ ቁጭ ባልበት ስብሰባ ላይ ተናግሯል ይሄ ሰው አለምን ሊመራተውና ለኢትዮጵያ ለዜጎቹ ያላዘነ ባንዳ ነው ብዬ ያን ስከራከር ኢትዮጵያኖች ምን አላችሁኝ መስፍን ምነካ በግል የምትጠላው ከሆነ በግሌ ምን አረገኝ በግሌ ወያኔ ምን አረገኝ በግሌ በወያኔ ስራት ነው ኤችአይቪ ኤድስ ላይ ስሰራ አዜም መስፈንጋ ሌሎቹ ዶክተር ቴድሮስ ጋ ያልተቀመጥኩበት ከኦሮሞ ወንበር ከትግሬዎቹ ጋር ነበረ ጓደኝነቴ እየታገልኩኝ የእኔ ማስተማር ነው ታግየ ግን ውጤታማ ሆኛለሁ በክልሌ ላይ ክልሉ በአመሰግነኝ ኦሮሞ የሰራለትን አይወድም የሚዋሸውን የሚያጭበረብረውን የሚሰርቀውን ሌባ ነው የሚሸልመው በኦሮሞ ታሪክ ይሄ ስለሆነ ጀግናን ይበሉና ሌባ ይሸልማሉ እነ አንጋሳን ነው የሚሸልሙት እነ ማነች ያቺ ሳሊያን ነው የሚሸልሙት ኢትዮጵያ ትፍረስ ሲሉ የነበሩ ዛሬ ኢትዮጵያ ውስጥ ተሸላሚ የሆነው ኢትዮጵያ ትፍረስ ከኢትዮጵያ በፊት እኛ እንፈርሳለን ስንል ግን እኛ ኢትዮጵያ ስንል በሰራ ነው በወያኔ ግፍ እንኳን ከሀገር የተባረን ነው ይሄ ፕሮጀክት የኔ ፕሮጀክት ነው ለፍቼ ብዬ ለክልሉ ባለስልጣን ስጫራ አሁንም እያስተዳደረው ያለው የትግራይ ልጅ ነው ከኔ ቀምቶ ዶክተር ቴድሮስ በወቅቱ የሰጠው ልጅ ማለት ነው የትግራይ ተወላጅ እኔ ትግሬ በሆን ኖሮ አሁን ለውጡ ትግሬ ሆኖ እኔ ቤን ኖሮ ሰውየውን ጆሮውን ይዞ እስር ቤት ከብቶን ከመስፍን ብሎ ቁልፍ ያስረክቡ ነበር ነገር ግን የኛ ባለስልጣኖች ልጁ ብራለው አለው ይሄድና ለጸጥታ ቢሮ አንድ ሺ አምስት አስር ሲሰጣቸው ለከተማ አስተዳደር ባለስልጣናት እፍን ያደረጋል እኔን አባ ከና ሰው ነው የሚለኝ የለም ሚዲያ ላይ ጮኬ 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 መጣው ማለት ነው አሁን እኔ እያልኳቸው ያለው እሱ ሌላ ፓርት ነው ጦርነት የከፈቱት በአማራ ህዝብ ላይ ነው አሁንም ትናንትና አማራን ለማጥፋት ከኦሮሞ ጋር ባልተው ከሌላ ብሔር ባልተው በየቦታው አማራ ለማስገደል ሲሰሩ የኖሩት ዛሬ አብረሃ ደስታ እንኳን ሌሎችን ለትግራይ እንደደረሳችሁ እናመሰግናለን ብሎ ጎረቤት አማራውን ግን ታንኪ ዋላለም ምክንያቱም ቂም ቋጥሯዋል እንደ ትግሬ አማራ ላይ እንደ ትግሬ ቂም ቋጥሯዋል ከትግራይና አማራ አንድ ላይ አብሮ ካልኖረው ኢትዮጵያ የምትባል አገር ልትኖሩ አትችልም ምክንያቱም የህዝቦች በባህል በቋንቋ በጎረቴ ከአማራ ዘሎ ትግ ከኦሮሞ ጋር እኖራለው የሚል ትግሬ ውሸታም ነው አይችልምም አይፈቀድለትም ምክንያቱም አማራ መሃል ላይ በዶዛር አርሶ እኛ ጋር ይመጣ ነው መጀመሪያ ጎረቤቱ አማራ ነው ከሱ ጋር ተፋቅሮ ነው ከኦሮሞ ጋር ዘመድ ሊሆንም ይችለው ለማሸነፍና ለመሸናነፍ የሚደረግ ጋብቻ እንጂ እውነተኛ ኢትዮጵያ በሰላም ትኑር የሚል ሰው ካለ ኦሮሞ ከትግሬ ጋር ሳሁን ፍቅር ማደረግ ያለበት ኦሮሞ ከአማራ ትግሬ ከአማራ ጋር ነው ፍቅር ማድረግ ያለበት ምክንያቱም ጉርብትናችን ማንነታችን እንዲህ የተሳሰረ እንጂ እንደዚህ ጃምብ የተደረገ አይደለም ውሸት የሆነ ጋብቻ ለጊዛዊ የጠላትነት ስትራቴጂ እንጂ ለዘላ ለዘላለማዊ ኢትዮጵያ ላይ ለውጥ ለማምጣት አይደለም ትግራዋዊ ከአማራ ካልተፋቀረ ኦሮሞ ከአማራ ጋር ካልተዛመደ ኢትዮጵያ የምትባለዋን አገር ለፌክ ለፖለቲካ ፕሮፓጋንዳ ለአሁን ላለው ማሸነፍና መሸናነፍ ለኢሊቶች ፖለቲካ ፕሮፓጋንዳ እንጂ ዘላቂ ኢትዮጵያዊነትን ለማረጋገጥ እነዚህን ህዝቦች አስተሳስሮ ማስተረከቻለ ካልተቻለ የነዚህን ህዝቦች ሊነት ፈጥሮ በመሄድ ኢትዮጵያ ማዳን አይቻልም አይቻልም ስለዚህ ዛሬ ወያኔዎች ነጠላ በባህላዊ ጨዋታው ምድር ላይ ህዝብ አስበልቶ ጦርነት ስታደርግ ሲቢላን ይሞታል አረጓን ይሞታል እምነት ተቋማት ይቃጠላሉ ብዙ ውድመት ያመጣል ጦርነት በውኃ የሚራጩ የአሉላ ሰለሞን ባህላዊ ጨዋታ መስሎት ይሆናል ባህላዊ ጨዋታ አይደለም የሰው ልጅ ነው የሚበላው ጦርነት ሲጀመር እንዳይጀመር ግን እኛ ጮኸን ዛሬ እኛ መልሶ ጨካኞች ናችሁ ህዝብ ላይ ጨከናችሁ ብሎ ይጮዋሉ ፕራይቬት መጥቶ ያለቅሱብናል ሳይጀመር እኮ ተውዬን ጦርነት አታስጀምሩ እናንተ ውጪ ናችሁ እናንተ አትሞቱም የእናንተ ልጆች አይሞቱም ዘመዶቻችሁን አስወጥታችኋል በትግራይ ህዝብ ላይ ግን አትቀልዱ ጦርነት ሲለኮስ እሳት ነው ሰው ይበላል ከዚህም ከዛ ምሳት ነው የሚወረወረው መሀል ላይ የሚሮጥ ምስኪን ምንም ማቆ ላይ ያርፋል መንገደኛ ላይ ያርፋል ከባድ መሳሪያ ህዝብ ይጎዳል በመሃል ላይ ከከተማ ውጭ ያልሆነ ጦርነት አይደለም ከተማ ውስጥ የተከፈተ ጦርነት ነው ዛሬ ሰው ሞታል አዎ ይሞታል ትግራይ ህዝብ ባይጀመር ጥሩ ነው ያስጀመረው ግን ቲፒኤልፍ ነው ቲፒኤልፍ ጀማሪውን መቅሰስ አሁን እኛ ስለ ትግራይ አልተናገራችሁም ብሎ መልሶ ይቀሱናል እንዴት እንናገር ጦርነቱን ያስጀመረ ወታደሩን የገደለ ሳትቃወሙ ትግራይ ውስጥ ጦርነት ተካሄደዋልና ተቃውሙ ትልናላችሁ የሞቱት ወታደሮች እኮ እንደዛ ቪዲዮ እያሰቃያችሁ ስናዩ እኮ እነዛ ወታደሮች ምስት አላቸው ልጆች አላቸው እናት አላቸው አባት አላቸው ሬንጀር ነው የለበሱት እንጂ ከቁልቋል ተፈጠሩ ነው የመሰላችሁ እነሱ ላይ የተደረገ ጆኖሳይድ አለም አቀፉ ማህበረሰብ በተኙበት ከወታደራዊ ህግ ውጭ ሰላማዊ ቦታ ላይ ከጀርባ ያረዳችት አለም አቀፉ ማህበረሰብ እነሱን በሰብአዊ መብት ረገጣ አትጠየቁም የትግራይ ነብስ ሲቪል ሆነ ወታደር የተለየች ናት እንዴ ወታደሩም ሰው ነው ከኢትዮጵያ ህዝብ እናት ቤት የወጣ ነው ወታደር ለበሰ እንጂ ነፍስ የለውም ዘሬለውም ለውም የተጨፈጨፈው አይቆጠርም ስለ ወታደሩ መሞት ሳትናገሩ ስለ አንድ ህፃን መመታት አዎ ጦር ሜዳ መሆኑን እናቃለን መንገድ ላይ ስትሮጥ ልትመታ ትችላለች ከባድ መሳሪያ ስትሆላ ሊያልፍ ይችላል ብዙ ነገሮች ሊፈጠሩ ይችላሉ በደንብ ነው ጦርነት አሉላ ሰለሞንና የአሁን የሚያለብሰው አክቲቪስት ጦርነት ባህላዊ ጨዋታ ነው ብሎ እንደፈኮሩ እንዳልሆን እናቃለን ቀርመን ጦርነት እንዳይጀመር ጮናል ስንሰደም ነበር ወደ መቀሌ ዞሮ ሽንት መሽናት አይቻልም ከሸናችሁም ትመጡና እዚሁ ትቀበራላችሁ ከነ ሽንታችሁ ብላችሁ ስትፎክሩ የነበራችሁ አይደላችሁ ዛሬ ለምንድነው ነው እኛ መልሳችሁ የምትወቅሱት እኛ አዛኝ እንዳልሆንን ሰው በመሞቱ እንደተደሰትን እነ እግር ተቆርጦ ህሬቻ ላይ ሰው አልቆኮ እናንተ ኤምባሲ ውስጥ እምበርተጋዳ ላይ ብላችሁ ኡስኪ ከፍታችሁ ስትጨፍሩ ነበር ስቲልኛ አልጨፈርንም እያዘንን ነው ባይደረግ ጥሩ ነው ብለን ነው ምናዝ ነው ነገር ግን ጦርነቱ የማንነው ተጠያቂ ብለን አሁንም የመጀመሪያው ተጠያቂ የምናደርገው የጁንታ ተረፈ ምርት ተላላኪ ዛሬ የሚያለቅሰውና ጁንታው ጦርነቱን መከላከያ ላይ የጀመረ ቀን የትግራይ ህዝብ ላይ እሳት ያቀጣጠለው እሱ ነው እሳት ያቀጣጠለ እሱ ነው እኛ ምን እንደነን በፕሮፖጋንዳ በፕሮፓጋንዳ ዱሮ እድል ስለነበራችሁ በዩኤንኦች ቢሮ ውስጥ ዲፕሎማሲ ስለሰገሰጋችሁ ዶክተር ቴድሮስ ኮዛሬ የደብሊኤችኦም ቢሮ የቲፒኤልኤፍ ጁንታ የፕሮፓጋንዳ ማሰራጫ ማአከል አድርጎታል በማድክመት በእኛ በኢትዮጵያ ነው ድክመት በኢትዮጵያ ትናንትና የተበላሹ ቫክሲኖችን ወደ ኢትዮጵያ እያስገባ ሲሸጥ የነበረ ሰው ዛሬ ያኔ ካምፔን ስናደርግ ተው እንደ እንደኔ ህልም ቢታያችሁ ኖሮ እንደኔ እንደ እዩ ጩፋ ቢገለጽላችሁ ነው እኔ በዛ ሰዓት ነው የተገለጸልኝ አያችሁ እውቀቴ ምናል ወደፊት አይኔ እንደ ንስር ማየት እንደምችል ያኔ ታይቶ ነበር የዶክተር ቴድሮስን ወደዛ በስንት ሚሊዮን ብር ካምፔን ከፍቶ ለነጮች ጉቦ ሰጥቶ የደብሌችዎ ዳይሬክተር ሲሆን ደብሌችን እንዲመራ ሳይሆን ቲፒልፎች የረዥም አላማ ስለነበራቸው ለዛሬ ክፉ ቀን ይሆነናል ብለው በዩኤኖች ውስጥ ሰዎቻቸውን ሀ 7 ዓመት ሲሰገስጉ ነው የኖሩት እነሱ ናቸው አሁን ምድር ላይ ያለቀውን ጨዋታ ሚዲያ ላይ መጫወትና ካምፔን ላይ እየተጫወቱ ያሉት የእኛ ኤምባሲዎች የእኛ ምን እያደረጉ ነው የእኛ ኤምባሲዎች ዘን ብሎ የተቀመጡ ኮሽ ነው መንግስት አብሶ የዲሲ ኤምባሲ ምን እንደሚሰራ አላቅም አንድ ቀን የሆነ ሳምንት ይወጡና ፌስቡክ ላይ እንደዚህ አርገናል ስለ አባይ ግድብ አንድ የሚረባ የዲፕሎማቲክ ያለው አይመስለኝም ዲሲ ያለው የዶክተር አብይ የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ኤምባሲው በዚህ ወቅት የሚመጥን ሰው ነው ወያስቀመጥኩት ብሎ እራሱን መፈተሽ አለበት ኤምባሲው ወያኔዎች በሚወረወሩት አቅም እየተወረወረ ፕሮፓጋንዳው ማክሸፍ ይቻላል እችን ልጅ አሁን ህጻኗን ልጅ ህጻናን ልጅ ወያኔዎች ለፕሮፓጋንዳ እየተጠቀሙበት ነው ሚዲያ ይዞ ሄዶ የውጭ ሚዲያ ይዞ ሄዶ ሆስፒታል ጠይቆ ምርመራ አድርጎ ለኢትዮጵያ ህዝብ የልጅቷ እንዴት እንደተመታች የት እንደተመታች በምን እንደ እንዳደረገች ለህዝብ ማሳየት እንኳን እዛው ኢትዮጵያ ውስጥ ቁጭ ብሎ ይህን ማረጋ አልችሉም የኢትዮጵያ ሚዲያም የኢትዮጵያ መንግስትም የማይረቡ ናቸው ብዬ መናገር ይችላለሁ የፕሮፓጋንዳ የውሸት ፕሮፓጋንዳ ቢነፉም የቲፒኤልኤፍ ጁንታ ተረፈ ምርቶች የፖለቲካ የዲፕሎማቲ የበላይነት 1 ለ ዘጠና ነው እየመሩ ያሉት እውነት ስለሌላቸው አላሸነፉም እንጂ ጨዋታውን በደንብ ተጫውቶበታል ነገር ግን እውነት ብትደበቅም ውሸትን ታሸንፋለችና የተባበሩት መንግስታት እውነትን ስለሚፈልግ ፕሮፖጋንዳችሁ የበዛ ነው ከእውነታ በላይ ውሸታችሁ ነው የሚበዛው አሁን ያለው እውነት አንቀበልም ብሎ የጸጥታው ምክር ቤት ጥያቄው ውድቅ አርጎታል ይሄ እኛ ሰርተን ሳይሆን እግዚአብሔር ለኢትዮጵያ ሰርቶ ነው እኛ እንደ ዳስፎራ ይህን ሰርተናል እስ በራስ እየተጠላለፍን ነው ኦሮሞማ መጣብ አማርማ መጣብ የሚሉ የጀውንታ ተረፈ ምርት በጋራ እንዳንቆም ቀንከለሊት ይሰራሉ ካምፔን አሁን ኢትዮጵያና ኦሮሞ መጣብ የሚለው አማራና ኦሮሞማ መጣብ የሚለው ጨዋታ የወያኔ ጁንታ ተረፈ ምርት ናቸው ከሁለቱ ማክታጫ ወደ ኦሮሞም ሆኖ አማራን የሚቃወም አማራ ጋ ሆኖ ለኦሮሞም የሚቃወም ሁሉም ስራቸው የጁንታው ተረፈ ምርት ውጤት ናቸው ጨዋታውን በዛ መልክ እንዲጫወቱ የተሰጣቸው ቶፒክ ነው አማራ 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 ኦሮሞ መጣብ ተዘጋጅ እነዚህ በሙሉ የፋብሪኬት የጁንታው ተረፈ ምርት ፕሮፖጋንዳ ነው ኢትዮጵያኖች መጫወት እንችላለን ዲፕሎማሲዎቻችን ስራ ሰርተዋል አልሰሩም እኛ ስራ ሰርተናል አልሰራንም እግዚአብሔር ግን ስራ እየሰራላት ስለሆነ ለዛች ሀገር ቢጮውም ቢፈርጡም ዛሬ ቆሌያቸውም ክው አድርጎባቸው ይሄው ለክሶ ላይ ቁጭ ብላል ሰላም ነ አሉላ አሉላ ተናስተል ከመህላህ ዳሃንዶ ጾብቅ ጾብቅ ዳሃን ነ ዳሃን ዳሃን ጫታ ተወዲና ጌም ኦቨር መከናቱም ዋናው ህዋት ካሁን በኋላ በኢትዮጵያ ፖለቲካ እኮ አቦስ ስባት ነጋም አይመለስም ሱዩ መስፈንም የለም ህወሓትን እኮ ከአሁን በኋላ ኢትዮጵያ ላይ መታ ጠቅላይ ሚኒስቴር ትሆናለች ብሎ የሚፈራ ኢትዮጵያ የለም የለም እኮ አሁን የጁንታው ተረፈ ምርት የሰረቀውን ገንዘብ ለመብላት እንጂ ህዋትን መልሶ ወደ ኢትዮጵያ ለማምጣት መቼም ዳግም ትንሣኤ ሲመጣ ካልሆነ በስተቀር እነሱ ዩም መስፍን እናቦይ ዳናውኑ ብሎ እኮ ሰንብተዋል በር ግንባር ላይ ተመጥተው ማለት ጨው ብለዋል ተብሎ ምክንያቱም ባህላዊ ጨዋታው እንደዛ ነው የሚያስከትለው ባህላዊ ጨወታው እንደዛ ነው የሚያስቀጥለው ጥርስ እንነቅላለን ያሉ ሰዎች ጥርሳቸው ተነቀለ ምክንያቱም መንቀል ያወራሉ እንጂ መንቀልን ስለማይችሉ ቀድሞ ተነቀሉ ገብታችኋ አዛውንቶቹ ልጆቻቸው ያልሳደጉት ደርግን ያሸነፉት በውሸፕሮ በጋንዳ ስለሆነ ያ ትናንትና የነበረ የጨዋታ ስልት ዛሬም አልቀየሩም ዛሬም አልቀየሩም በዛው አይነት ስልት ነው ሰውኮ አብዴት አሁን ኦኔግ ኦኔግ የሚባለው የኦሮሞ ትግል ራሱን አብዴት አድርጎ የዛሬ አምሳ ዓመት የጀመረውን የትግል ፕሮፖጋንዳ ነው የሚጠቀመው ዛሬም ምክንያቱም ተቸክሎ ቆመዋል የሚያወራው የአኖሌንና የጨለንቆን ነው ለፖለቲካ ፕሮፓጋንዳ የሚደረገው የሚያወራ ተገፋው ነፍጠኛ መጣብ ነው ይሄ ፋሽኑ ያለፈበት የደረቀ ፖለቲካ ነው የሚሰማ ጆሮ ለም ጆሮ አዲስ ነገር ሲሰማ ነው እንጂ ከመሬት ደንብሮ የሚነሳው ዘሴም ዘፈን እንቅልፋስ ይዘዋል ዘሴም ዘፈን የሰማው አዲስ ዘፈን በቃ እየሰማው ትላል ኦሬዲ ሰምተዋል ግጥሙን ስለምታውቀው አዲስ ዘፈን ሲወጣ ግን ምንድን ነው የሚላቸው ግጥሞቹን ብለ ጓፍተ ታዳምታለ ቲፒልፍ ና ኦኔጎች የደረቀ የፖለቲካ ስልታቸው ልጆቻቸውም ይዞ ነው ልጆቻቸው ጁንታው ምክንያቱም ለልጆቻቸው ያስተማረው አዲስ ስትራቴጂ ሳይሆን የለመደውን የፕሮፓጋንዳ ይውሸት ቀደዳው በዛ ስልት ነው እና አሉላም ትግል እያደረጉ ፋብሪኬት በሆነ ውሸት የሚጋለጥ አይመስላችሁም። አታችሁ አይደለም አክሱም ቄስ ነኝ አማራ ልጁ አይነና ትግሬ ነው አሁን የአማራ ዘረኛ የት ነበረ አማራን ነው የምታደገው የሚል አማራ ዘረኛ በዛ ልጅ ላይ ቦስተል ላይ ባለበት ሀገር ሰላማዊ ሰልፍ ያስከድበት ነበር ግን የአማራ ዘረኛ የለም ውሸታም የጁንታ ተላላቂ ነው በአማራ ካባ ሚለብስ አሁን ማርች ሁለተኛ አማራ እሳት ጎርሶ እሳት ለብሶ እዛ ወጥቶ አማራ ከትግራይ ክልል ይውጣ ያለውን የአሜሪካ መንግስት ይህ መልእክት ምንድን ነው የሚያስተላልፈው አማራ የተወሰነ አካባቢ ነው ያለው ስለዚህ ከኦሮሚያ ይውጣ ከደቡብ ይውጣ እንደ ማለት ነው የሚቆጠረው አማራ ማለት የኢትዮጵያ አካል ነው ኤርትራዊ አይደለም እንደዛ ነው ሜሴጁ የተላለፈው የአማራ ህዝብ የአማራ ወታደር የትም ሄዶ አገር ውስጥ የማገልገል የአሜሪካ መንግስት አይደለም አማራ ላይ የሚወስ ነው ይሄ ለአማራ ህዝብ የተናቀ ንቀት ነው ይሄ መልስ በማንነታችን በዘራችን ላይ የመጣ የወያኔ ፕሮፖጋንዳ መግለጫ ነው ተብሎ አማራው ነበረ እውነተኛ አማራ ካለ ኦሮሞ መጣ አፉን ሲከፍት ከሚውሎ ጋር ጎሸነ ጀግና ከሚል ሄዶ እንዴት በኢትዮጵያ ውስጥ እኔ የምኖርበትን አካባቢ አሜሪካ የምትወስንብኝ ብሎ መጨው የነበረበት እውነተኛ አማራ ኮን ነገር ግን የጁንታው ተረፈ ምርት ነው አብዛኛው በአማራ ስም የሚነግዱ በአማራ እነሱ ዋናው የወያኔ ከፋፍለ ግዛ ፖሊሲ ኦሮሞንና አማራን ማባላት ስለሆነ ኦሮሞ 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 ሲሉ ይሄ ነው ስትራቴጂቸው ምክንያቱም ይሄ የወያኔ ፐርፐዝሊ የፖሮፖዛ በዚህ መልክ የተገነባ ማንነት ስለሆነ ገባችሁ ሶ ዛሬ የዓለም አቀፉ የጸጥታው ምክር ቤት የተባበሩት የጸጥታው ምክር ቤት አሉላ ሰለሞን የመሬላ የመንከባለ ለለክሶ የና ቴድሮስ የጁንታው በየቦታው የተሰገሰገ የተባበሩ መንግስታት ውስጥ የገቡ ያላቸውን አቅም አዋስዶ ዛሬ ኢትዮጵያ ላይ የተባበሩት የጸጥታው ምክር ቤት ውሳኔ ያስተላልፋል ብሎ ሰበር ዜና ለመስራት ሚዲያዎቹ ኦን አርጎ ሲጠብቁ ልባቸው ተሰበረ ምክንያቱም እውነት አለ እግዚአብሔር ኡነታ ከኢትዮጵያ ጋር ሀቃላት ሀገር ያ ከጀርባ የታረደው ወታደር ደሙ ይጣራል የሰው ልጅ ነው የሰው ልጅ ነው ሚሊቴሪ ለበሰ እንጂ እንደኛው ነብስ አለው ቤተሰብ አለው ፋሚሊ አለው አገር አለው ከቁልቃል የተፈለፈለ ማንነት አይደለም ያለው ጆኖሳይድ እሱ ላይ ነው የተፈጠረው እውነተኛ የጆኖሳይድ ውሳኔ ካለ በተኛበት ቦታ የታረደው ወታደር እንደዛ በየቪዲዮ ሲያሰቃዩ የኛ የተማሩ ሰዎችም እንደኔው በአማርኛ ነው የሚጽፉት የተማሩ ሰዎች እንኳን በእንግሊዘኛ ቪዲዮ እየተረጎሙ መልቀቅ አይችሉም እኔና በእኔ ብጤ ያሉ አማርኛ ፈረንጆች አማርኛ ይችላሉ አሏችሁ እንዴ አለም ተቀየረ እንዴ ይገርመኛል እኔስ እንግሊዘኛ በደንብ ስለማልጽፍ ነው እንግሊዘኛ የምንችላለን ዶክተር ነን ፕሮፌሰር የሚሉት የምጽፉት በእንግሊዘኛ ለእኔ ነው እንደ ዲፕሎማሲ የምጽፍልኝ ለእኔ ነው የምታቀርብልኝ ያለውን ሚዲያ ላይ የሚካሄደውን በእንግሊዘኛ ለዓለም አቀፍ ቲዩተር አርገ ማሳየት ቲዩተር ላይ ቲዩት ተደረገ ተብሎ ቱት የሚደረገው በአማርኛ ነው ምን አይነት የዲፕሎማሲ ስራ እንደሚደረግ እኔ ይገርመኛል ወይ ሄድ የአሜሪካ አምባሳደር አድርገኝ ዶክተር አብይ እዚህ ያሉት እኔ ዝም ብለው የሚረቡ አይደለም ሰዓቸው የአሜሪካ አምባሳደር እኔ ብሆን በዚሁ በአቅሜ ስንት ነገር ይሰራ ነበር እግዚአብሔር አንድ ፈረንጅ ቀጥርና በፈረንጁ እያስተረገመልኝ እኔ ነግረዋለሁ እሱን እንደ ስፒከር እየተጠቀምኩ ንጥ ነበረ ምን ችግር አለው ኤምባሲ እኮ ዘመን ነበር ትክክል እነሱ በደንብ ተጠቅመውበታል በደንብ ጨፍረውበታል በደንብ ተዝናንተውበታል በደንብ ብዙ ነገር የእኛዎቹ ወንድም የደሞዛቸው ከተከፈለላቸው ምስቶቻቸውን ልጆቻቸውን ይዞ እንጆ ነው የሚያደርጉት ኢትዮጵያ ነደደች ተቃጠለች ታሰረች ምን አገባው ኢትዮጵያ የፈረሰ ቀን እዚሁ ጥገኝነት ይጠይቃል በዚሁ ልክ ወያኔ ስትቀየር ወደ ኢትዮጵያ አንመለስም ያሉ አምባሳደሮች ልክ እዚህ ያሉት አሁን የሆነ ለውጥ ቢመጣ እዚሁ ጥገኛ ማሊያቸውን መጨረሻ ላይ ሁልቅ ያረጉና እዚ አሜሪካ ውስጥ ጥገኝነት ይጠይቃሉ ምን አገባት ያሉት ውጭ ነው ከልብ አይደለም እየሰሩ ያሉትና የአሜሪካ ኤምባሲ መፈተሽ አለበት የሚሸጠኝ ነገር አለ እንደዚህ ሳሸታቸው የሆነ ውስጣቸው ስፈትሽ ይሸቱኛልና አቶ ደመቀ መኮንን ኤምባሲ እንፈትሽ መስራት ባላቸው የዲፕሎማሲ አቅም ደረጃ እየተሰራ አይደለም ሶ ጨረስኩ መስለ አነጉም ፈልጉልኝ ወልቃይት እንሄዳለን እኔና እሷ አነጉ ጠፍታ በእውነት ጠፍታብኛለች ዘመድ አዝማዶቿ ለሎስ አንጀለስ ያላችሁ ፈልጉልኝ አነጉ ምትባለጅ ምርጥ ኩሩ ኢትዮጵያዊ አማራ እሷ ነችለኒ አማራ ሌላው ሌባ ነው ሌላው አስመሳይ ውሸታም ካባ ከልባ ንጹ የአማራ ተወላጅ አነጉ ኢትዮጵያ አንድ ቀን ማሊያን ይኸው ስምንት አመት ያ አቋማ ላይ ነው ያለች አተወላገድም አትለመጥም ወደ መጣው ወደ ነፈሰው አትነፍም በኢትዮጵያዊነቷ አትደራደርም ስለ አማራነቷ ከኢትዮጵያ ከሌላ ጋር እንዲጋጭ አትፈልግም እንደሱ አይነት አማራዎች መደበቅ የለባቸውም የጁንታ ተረፈ ምርት ነው አሁን አማራ ነኝ እያለ የሚጮውና ይሄ በደንብ ሊሰራ ይገባል። እና ደዳውሉ ነው ጨረስኩ መልካም ጊዜ የተባበሩት መንግስታት ጸጥታው መቀበት ቤት እናመሰግናለን ብላችሁ ይህን ቋንቋ በእንግሊዘኛ መስፍን ብለዋል ብላችሁ ላኩልኝ ፕሊዝ አስቶርጋሚ እንግሊዘኛ የምችሉ ሰዎች መቼም እንግሊዘኛ መማር ለእናንተ እውቀት ስለሚመስላችሁ እኔ በኢትዮጵያዊነቴ ስለምኮራ ነው ከሀገሬ ቋንቋ ውጪ እንግሊዘኛ መቻል አያስቆራኝም ነገር ግን በእንግሊዘኛ የምትኮሩ ሰዎች መስፍን ለጸጥታው ለዓለም አቀፍ ጸጥታው መከርቤት ቤት እናመሰግናለን እውነትን ስለተከተላችሁ ብለዋል ብላችሁ ሜሴጅ ናደርሱልኝ ታንኪሁ እንታገል ማርች 15 ዓለም አቀፉ ፍለፊት የጁንታው ተረፈበርት አብሶ ዶክተር ቴድሮት አዳኖ የጤና ጥበቃ የዓለም ጤና ጥበቃ ቤትን የጁንታ ፕሮፖጋንዳ መፍጫ ማሽን አድርጎ የተሰጠውን ኃላፊነት ለፕሮፖጋንዳ መጠቀሚያ እንዳደረገና በአስቾካይ ከቦታ እንዲነሳ ጨዋታችንን እንድናሰማ እዛ አካባቢ እኔም ከቻልኩ መጣለሁ እየነዳውም ቢሆንም